ቀጣዩን ተሸላሚያችንን እንግዲህ እኔ ጥቂት ነገር ልናገር እንደዛ ያለንን ቀጥላለን በፎቶግራፊኛ ስለሆነ የሚያወራው አድናቂዎቹ እንደሚሉት በፎቶግራፊኛ መድረክ ላይ መተን ማውራት አልቻልንናውና ራሱ ስራዎቹ የሚናገሩ ናቸው እንግዲህ በ2010 በካሌብ ሆቴል የኦፍ ብቻ ፎቶ ኤግዚቢሽን ይፋ ካደረገ በኋላ የካፒታል ሆቴል አዋፍ ላይ ትኩረት ያደረገ ዶክመንተሪ በለንደን ሀገር በተዘጋጀው ኢንተርናሽናል በርድ ኤግዚቢሽን እንዲሁም በአመቱ እጅግ ድንቅ የሆኑ ኤግዚቢሽኖችን አዘጋጅቷል ዋይልድ ላይፍ ኦፍ ኢትዮጵያ ናሽናል ፓርክ የሚለውን መጽሐፍ ለህትመት እንዲበቃና ሀገር እንድትተዋወቅ ያንበሳውን ድርሻ ወስዷል በአጠቃላይ 17 ያህል በሀገር ውስጥና በአለም አቀፍ የተካሄዱ ኤግዚቢሽኖችን ከ60 አንድ በላይ አጫጭርና ረጃጅም ዘጋቢ ፊልሞችን በማዘጋጀት ኢትዮጵያን በማስተዋወቅ አሻራውን አስቀምጧል እንግዲህ ታላቁ የፎቶግራፍ ባለሙያ አዚዝ አህመድ በዚህ በስድስተኛው የአርአያ ሰው ሽልማት ኢትዮጵያን ተፈጥሮ ሀብት በሰፊው ያሳወቀ ያለ ጀግና ስናስብ ባይምሯችን የሚመጣው አዚዝ ነው አዚዝም ደግሞ እውቅና የሚሰጥልን ተጓዡ ጋዜጠኛ ሄኖክ ስዩም ነው የበረሃ ጓድ ናቸው ጫካ ጫካውን መዞር ምን እንዳለ የሚያውቁ ያዚስ ታላቅ ፍላጎት ኢትዮጵያን የቱሪዝም መዳረሻ ማድረግ ነው ለዚህ በሚችለው ቋንቋ አውርቶ ዓለምን ጋብዞልናል እኔ ደውዬለት ቀዩን ዞ ነው የሚያወራው ሁሉ ጊዜ ማለት ነው አሁንም ሊሮጥ የምነግረው ነገር አለ ሁሌ በእድሜ እንከራከራለን አብረን ስለሰራን ታላቄ መሆኑን በኢትዮጵያ ሕዝብ ፊት ሸላሚ በመሆን አረጋግጧል እኔ በጣም አመሰግናለሁ አዚዝ እድል ሰጠዋለሁ በፎቶግራፊኛም ቢሆን ያወራናል አመሰግናለሁ ሁላችሁ በጣም ታምራላችሁ አሪያ በጣም አመሰግናለሁ ትፍሬው እዚህ እድሉን ሰጣችሁ በመጋበዝ እዚህ ደረጃ ደርሳሉ በያስብ የማላቀም አባቴ በልጅነቴ ሲወስደኝ ጫካ ሲወስደኝ የጫካ ስሜት እዛ ላይ ነው ያደረው እና ስራው ላይ የቆየው ስመጣ ባንድ ወቅት አንድ ሰው ሲጠይቀኝ ነበር የመጀመሪያው ጎፍ ኤግዚቢሽን ሳዘጋጅ እንዴት ነው የወፍ ስራ ያበላል አለኝ አው ያ በልኩት እና ስራም አይደለም ሰፓሽን እና ያ ሁሉ ሀገር ኢትዮጵያን ስዞር ይሄ ሁሉ ያየሁትን ለኢትዮጵያ ህዝብ ማሳየት ስላለብኝ ብዬ ነው ይሄን ስራ ይሄን ሙያ ውስጥ በረም ጠንክሬ ለሀገር መስራት ያሰብኩት ያየሁትን ነገር ለኢትዮጵያ ህዝብ ማየት አለበት ከ28 በላይ ናሽናል ፓርኮች አሉን የቱሪዝም መዳረሻ አለን ያ ሁሉ ማይቼ ግማሹን አላየሁትም ሀገሪቷ ብዙ ነገር ይቀራል እና አሁን ባለችበት ወቅት ሀገራችን ሰላም እንድትሆን በጣም መኛለሁ ዋና ለተደጋጋለው በተረፈ ለጓደኞቼ ቤተሰቦቼ እዚህ ያለ በጣም የደገፉኝ እጅግ ብዙ ነገር የደገፉኝ ሰዎች አሉ እንደ ሀገር እንደምሰራ ያወቁ የሚደፈቁት ለነሱ ላመሰግናቸው ፈልጋለሁ ሻመሰግናለሁ አዚዝ በፎቶግራፊኛ ያወራናል ስላችሁ አልገባችሁም ነበር አይደል ወይ ምን ማለት ነው ብላችሁ ነበር እንደወጣ ያወራው በፎቶግራፊኛ ነው ሁላችሁም ታምራላችኋል እኔ እስካሁን መቻልኩ እኮ በፎቶግራፊኛ ማውራት ነው አዚዝ በጣም እናመሰግናለን